سلام يا تكبراتشونا يا ترجاتشو تمركاتشاتشن دمنا لاتشو زاري سلا تكنيك نعم يا تمرت ناس لتنا تقامات لنوغانو يا تغنانينو يا تكنيك نعم يا تمرت ناس لتنا تقامات ك تقاقوا موجزي جمرو بركاتوتشن بالا ميا يا درغو لبركاتوتش ميا يسطو بالا سلام يا درغو كويتوال باهاجر موست بركاتوتش با هاجراتشي لجوج بزو سراوتشن اندنسرا ያስተሉ ተቋማት ናቸው ነገር ግን አልፎ አልፎ የሚነሳባቸው ደግሞ አንድ አመትም እንደ ክረታ የሚነሳባቸው ጉዳዮች አሉ። ከዚህ ውስጥ አንዱ ተደጋጋሚ ባለፈው አመት የተመረቁ ተማሪዎች ወደ ስራ ሳይገቡ እነሱ ገበያው ላይ ያሉ በተመሳሳይነት ዲፓርትመንት ለበርካታ አመታት ተማሪዎች የተመረቁ ወደ ስራ ሳይገቡ ይስተዋላል የሚል ጉዳይ ይነሳባቸዋል። ከዛ በተጨማሪ ደግሞ በተግባር ተደገፈ ስልጣና ማግኘት የሚገባቸው ተማሪዎች በተግባር ሳያገኙ የንድፈ ሐሳብ ብቻ ይዘው ይዘልቃሉ ሲባልም ይስማል። ከዛ በተጨማሪ እንግዲህ ሌሎች ጉዳዮችንም ሲነሳባቸው እናስተውላለን። ዛሬ የተገኘሁት በስራና ክህሎት ሚኒስቴር መስሪያ ቤት ውስጥ ነው። እነዚህ ሁሉ አሁን ቀደም ስናነሳቸው የነበሩ ጉዳዮች የስራና ክህሎት ሚኒስቴር ቴክኒክና ሙያ በስሩ ካደረገ በኋላ እየተቃለሉ እንደሆነ በቀስቀስ በሂደት እየተነሱ እየጠፉ እንደሆነ እየሰማን ነው። ስለዚህ አንድ እንግዳ ይጃለው አጠቃላይ ቴክኒክና ሙያ ትምህርት እና ስልጠና ከዚህ በኋላ ምን አይነት ቅርጽ ይኖረዋል እስከዛሬ ድረስ ምን ተሰራ የሚለውን ነገር ለማንሳት ነው እዚህ ተገኘሁት። እንግዲህ ለቃለም ጠይቁ ፈቃደኛ ሰሆኑ ከልብ አመሰግናለሁ። እንደምጂ ጋር አመሰግናለሁ። ተመልካቾቻችን እንግዲህ በስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስትር ዴታ የሆኑት ዶክተር ተሻለ በረቻ ናቸው። አብረውን ስለሚቆዩ በእናንተ በተመልካቾቻችን ስም ከልብ እናመሰግናለን። ወደ መጀመሪያው ጥያቄ ስገባ የቴክኒክና ሙያ ትምህርትና ስልጠና አሁን ምን ደረጃ ላይ ነው ማለት እንችላለን? እሺ እጅ ጋር አመሰግናለሁ። አንተም በመግቢያ እንደገለጽከው የቴክኒክና ሙያ ስልጠና ዘርፍ እንደ ሀገር ያው በርካታ አመታትን ያስቆጠረ ነው። በሀገራችን ከጊዜ ወደ ጊዜ ያደገ የሰፋ የመጣ ዘርፍ ነው። አሁን በደረስንበት ደረጃ በርካታ ተቋማት በስሩ የሚያስተዳድር ዘርፍ ነው። የመንግስት ብቻ ወስደን ብናይ ከ700 በላይ የመንግስት የቴክኒክና ሙያ ተቋማት በሀገሪቱ ይገኛሉ። የግል ደግሞ ከዛ በላይ ከ900 በላይ ይገኛሉ። አንድ ላይ ከ1500 በላይ የቴክኒክና ሙያ ተቋማት በመላ ሀገሪቱ ተሰማርተው የክህሎት ልማቱን እየሰሩ ይገኛሉ ማለት ነው። ሶ የኛ ሀገር የቴክኒክና ሙያ መገለጫውን ስናየው ባለፉት አመታት በሰራናቸው በርካታ ስራዎች በተለይ ወደ ሁሉም የሀገሪቱ አካባቢ ቴክኒክና ሙያ ለማስፋፋት በሰራናቸው ስራዎች አሁን በአብዛኞቹ ወረዳዎች ላይ የቴክኒክና ሙያ ተቋማቶች አሉን። በሁሉም ከተሞች ውስጥ የቴክኒክና ሙያ ተቋማት አሉን። በሁሉም ክልሎች ውስጥ አሉን። ሶ ከማስፋፋት አንጻር በርካታ ስራዎች ተሰርተዋል ማለት ነው። በሰልጣኝ ቁጥርም ካየን አሁን ባለንበት ጊዜ በየአመቱ በአማካይ በአቨሬጅ እስከ 500 ሺህ የሚሆኑ ዜጎች በመደበኛ ስልጠና ወደ ቴክኒክና ሙያ ዘርፍ ይቀላቀላሉ። እንደዚሁም ደግሞ ከ1.5 ሚሊዮን በላይ የሚሆኑ ዜጎች የተለያዩ አጫጭር ስልጠናዎችን ከሳምንታት ጀምሮ እስከ ወራት የሚፈጁ አጫጭር ስልጠናዎችን በመውሰድ ወደ ስራ ዓለም የሚቀላቀሉበት ዘርፍ ነው። ሶ ከተደራሽነትና በአጠቃላይ ከማስፋፋት አንጻር ይሄ ያለ ቢሆንም በአዲሱ የትምህርትና ስልጠና ፖሊሲያችን ስንቀርጽ ባደረግነው ጥናትም እንደዚሁም ደግሞ በየጊዜው በዘርፋችንም በገመገምነው ግምገማ የስልጠና ጥራት ከማረጋገጥና እንደዚሁም ደግሞ ተገቢነቱንም ጥራት ብቻ ሳይሆን ተገቢነቱንም ከገበያው ጋር የሚጣጣም ገበያው የሚፈልገው ከማሰልጠን አንጻር ክፍተቶች እንዳሉበት ያው የተገመገመ ነው ማለት ነው። ሶ ያንን ለመፍታት ሰፋፊ ስራዎችን እየሰራን ያለንበት ወቅት ላይ ነው አሁን የምንገኘው። ሶ የቴክኒክና ሙያ ስልጠናችን በየአመቱ ሚሊዮኖችን እያሰለጠነ የሚገኝ ሚሊዮኖችን ከስራ ጋር እያስተሳሰረ የሚገኝ ነገር ግን በዛው ደረጃ ደግሞ ከጥራት አንጻር ያልተሻገርናቸው ክፍተቶች ያሉበት ዘርፍ ነው ብለን መግለጽ እንችላለን። በጣም ጥሩ። አሁን ቅድም እንደም ሳነሳ እንደነበረው በጣም በርካታ ጉዳዮች እንደ ቅሬታም እንደ ችግርም ቴክኒክና ሙያዎች ላይ ሲነሳ ነበር።
كرب ساعات وده نانته كم تعبوا على وده سرنا كلوت مسير كم تعبوا على تلاقي سرعوا شيء سرنا رسوم هون ينقرون برنا من درجة درسنا ويتسرع له ميت لينه ميدرسوا قدي يا تيجيني كنا مويا زرفو بوان نانت من أينت زي قوتش اللي مفترنو يمسرعوا يميلون يسرنا كلوت مسير بجلس أسكم تونو يسرع له يا تيجيني كنا مويا سلطانا كسمو من ده من الرداو የቴክኒክ ስራ ያለው ነው ቮኬሽናል ስራዎችን በውስጡ የያዘ ነው ዕቀትን በውስጡ የያዘ ነው ክህሎትን በውስጡ የያዘ የስልጣና ዘርፍ ነው ሶ ከዛ አንፃር በቀጣይ ምን አይነት ዜጎችን መፍጠር የምንፈልገው የሚለው ነገር ስናይ አንደኛ በአምሯቸው በዕቀት የበለጸጉ ዜጎች በክህሎት ደግሞ በእጃቸው መስራት የሚችሉ እጃቸውንም አምሯቸውንም አንቀሳቅሶ መስራት የሚችሉ ዜጎችን በተመሳሳይ ደግሞ እጅና አምሮ ማንቀሳቀስ ብቻ በቂ ስላልሆነ በልባቸውም ዝግጁ የሆኑ ለስራ ዝግጁ የሆኑ የስራ ባህል ያላቸው ስራ ወዳድ የሆኑ ሶ አምሯቸውንም እጃቸውንም ልባቸውንም አስተሳስሮ መስራት የሚችሉ ዜጎችን መፍጠር አለብን የሚለው ይሄ የተጻፈ ነው ማለት ነው። ስለዚህ ዕውቀት ክህሎትና አመለካከት ላይ ፎከስ አድርገን ነው የምንሰራው ማለት ነው። እነዚህ ዋና ትኩረቶቻችን ናቸው። ሶ ከነዚህ አንፃር የቱ ጋ ነው ስብራቱ ያለው የቱ ጋ ነው ክፍተቱ ያለው የሚለውንም ነገር በየጊዜው እየገመገም ዕውቀቱም ላይ ክህሎቱም ላይ ኢቭን አመለካከቱም ላይ ያለውን ችግር ለመቅረፍ በርካታ ስራዎችን እየሰራ ነው የምንገኘው። ከዛ አንፃር አንዱ እየሰራ ነው ያለነው ከዕውቀቱና አጠቃላይ ክህሎቱን ከመስጨበጥ አንፃር የሙያ ደረጃው ስራተ ስልጣናውን ከዚህ በፊት የመጣንበት አግባብ አለ ብዙ አመት ሰርተናል ቴክኒክና ሙያን የመጣንበት አግባብ እዚህ አድርሶናል ግን ደግሞ ክፍተቶች አሉት ብለናል አንዱና ዋናው ክፍተት ገበያው የሚፈልገውና ተቋሞች የሚያሰለጥኑት ስልጣና እንዳለ ማች የሚያደርግ አለመሆኑ ሚስ ማች ነው ያለው ሚስ ማች ያደርጋል ምንድነው ኢትዮጵያ ውስጥ ሰራተኛ የሚፈልግ ኢንዱስትሪ አለ ሰራተኛ የለኝም የሚል ኢንዱስትሪ ይገጥማል ስራ አላገኘም የሚልም ዜጋ ደግሞ ይገጥማል ማለት ነው። ይሄ ከምንድን ነው የሚመጣው ካለመጣጣም የሚመጣ ነው ማለት ነው። ሚስ ማች አለ ማለት ነው። ስኪል ሚስ ማች አለ ማለት ነው። ሶ ያንን ለማጣጣም በዋናነት ወደ አመለካከቱ ሞዴሎችም ከመሄዳችን በፊት ስራ ተስልጠናውን የሙያ ደረጃውን መፈተሽ አለብን ብለን ቴክኒክና ሙያ ዘርፍ ከሚሰጡት አብዛኞቹ የሙያ ደረጃዎች ውስጥ ፕራዮሪቲ የሚሰጣቸውን በተለይ አምስቱ ዘርፎች ላይ ትኩረት አድርገን ወደ 160 የሚደርሱ ሙያዎች ላይ በአዲስ መልክ ሪቫይዝ አድርገናል ማለት ነው። የነበረውን ስርዓተ ስልጠና የነበረውን ስርዓተ ትምህርት አሻሽለናል ማለት ነው። ኢንስ እናሻሽል ምንድነው በተቻለ መጠን አንደኛ በጥናት የተለዩ ክፍተቶች ነበሩ እነዛን ክፍተቶች በሚሞላ መልኩ ሁለተኛ ደግሞ ካሪክለሙን ራሱ سنጽፈው سنሰራው ከኢንዱስትሪው ጋራ ከራሱ ጋራ ቁጭ ብለን በመስራት በተቻለ መጠን እዛ መሃል ያለው ሚስማች እንዲጠብ የሚያደርግ ስራዎችን ሰርተናል። ሁለተኛ ጥራት የሚያጎድለው የአሰለጣጥን ዘይቤው ጥራት የሚጎለው ማለት ነው። የአሰለጣጥን ዘይቤው ፖሊሲ ላይ አንተም እንደምታውቀው የቴክኒክና ሙያ ፖሊሲ የሚለው 70% የሚሆነው አትሊስት ዜጎች በእጃቸው እየሰሩ ፕራክቲካል ስልጠና ማግኘት መቻል አለባቸው 30 ደግሞ በንድፈ ሐሳብ ማግኘት አለባቸው ብሎ ያስቀምጣል። ኦፍ ኮርስ እንደዚህ አይነት ማጂክ ቁጥር ብዙም አይሰራም ነገር ግን አትሊስት የቴክኒክና ሙያ ስልጠና ተግባር ተኮር መሆን አለበት በአብዛኛው የሚለው ነው የሚይዘው ማለት ነው። በአብዛኛው ተግባር ተኮር ነው እንደ ከሌሎች የስልጣና ዘርፎችም የሚለየው አንዱ እሱ ነው። ክህሎት ይዞ ነው ክህሎት ነው ክህሎት ላይ ስለሚያተኩር ቴክኒክና ሙያን ከአጠቃላይ ትምህርትም ከሌላም የሚለየው በዋናነት ፎከስ የሚያደርገው ስኪል ኦሪንቴሽኑ ትልቅ ነው ማለት ነው። ስኪል ላይ ፎከስ ያደርጋል። ሶ ከዛ አንፃር ክፍተቶች ነበሩ ከዚህ በፊት አንደኛ በሁለት መንገድ ነው ክፍተቱ የሚመጣው። አንዱ ከኢንዱስትሪው ጋር በትብብር የሚሰሩ ስራዎች አሉ። ሰልጣኞች በአፓረንቲሺፕ መልክ በኢንተርንሺፕ መልክ በኮኦፕሬቲቭ ትሬኒንግ በመንለው በእኛ በቴክኒክና ሙያ ዘርፉ በኮኦፕሬቲቭ ትሬኒንግ ወደ ኢንዱስትሪው ሄደው
إجاتهم مفتاتات على باتشو يندستورين يسرى باهل ملمد على باتشو كزانز آر كفتاتوش على عند السلو ولتنيا دمو تقوام مستنبهون يبراكتيكال سلطانوش مسلطة مجال على باتشو يتقوار تقور سلطانوش مسلطة مجال على باتشو كزانز آر أنان تقوامو تشاكين زمنون يواجه باك إيهونا قبات ماشينري إكيبومنتس يلي الله شو هني تايا قات ما لماتنا سو بزي مكنيات يتقوار تقور سلطانو بمي فلقو درجة يما يسات باتونيتا يا قات ما يابي شام سايحون أنان دقزي اندستوريو ميجال ماشينريو ميجال دقمو كنيا زيجي جيت مانسم كما مرو زيجي جيت مانسم ليوني شلال كأمرارو የመምራት አቅምም ሊሆን ይችላል የሚጎሉ እዚህ መዛም ነገሮች አሉ ማለት ነው ሰው እነዚህ ነገሮች ተደማምሮ ነው የፕራክቲካል ስልጠናው የሚፈልገው ደረጃ ላይ አልደረሰም የሚለው ጋር የሚያመጣው ማለት ነው ሰው ከዛ አንፃር አዲሱን ስራተ ስልጠና ስናዘጋጅ ቀደም የነገርኩን ስራተ ስልጠና ስናዘጋጅ አንዱ ፎከስ ያደረግነው ለምሳሌ 20 30 ኮምፒተንሲዎች ቢኖሩ አንድ ሙያ ውስጥ ብቃቶች ቢኖሩ የትኞቹ ብቃቶች በተቋም ውስጥ መሰጠት አለባቸው የትኞቹ በኢንዱስትሪ ውስጥ መሰጠት አለባቸው የትኞቹ ፕራክቲካሊ መሰጠት አለባቸው ለስንት ሰዓት የት የሚለውን ነገር በአግባቡ ለይተን አስቀምጠናል በዛ መሰረት ስኬጁል ሰርቶ እያንዳንዱ የቴክኒክና ሙያ ተቋም ከኢንዱስትሪው ጋራ ተቀናጅቶ የተግባር ተኮር ስልጠና መስጠት ጀምሯል ይሄንን በ9 ወር ግምገማም በጥሩ ሁኔታ አይተናል ጥሩ መሻሻሎች እየመጡ ነው ያሉት በቀጣይ በ2016ም ይሄንን አጠናክረን የምንቀጥል ይሆናል ማለት ነው ጥራቱን ለማምጣት ማለት ይሄ ሚስማቹን ለማጥበብ ሁለት ነገሮችን ነው እየሰራ ነው አንዱ ኮንቴንት ላይ እየሰራ ነው አለ ኮንቴንት ላይ እየሰራ ነው ስራ ተስልጠናው በሙሉ የማሻሻል ሁለተኛ ያሰለጣጠን ዘይቤው ነው ቀደም እንዳልኩ ያሰለጣጠን ዘይቤውንም ደግሞ አሁን ባልኩ መንገድ እየቀየርን ነው ያለ ነው የአጠቃላይ የቴክኒክና ሙያ ውስጥ የሚሰጠው ስልጠና በተለምዶ ቲዮሪ የሚባሉ ትምህርቶችን ቢሆን በተግባር መሰጠት የሚችሉ ናቸው ኢቭን የትኛውም ትምህርት በተግባር መሰልጠን የሚችሉት ነገር እንደሆነ አይተናልና ሶ በአብዛኛው የቴክኒክና ሙያ ስልጠና ተግባር ተኮር ሆኖ መሰጠት አለበት የኛ ተቋማትም በዛ ደረጃ ራሳቸውን ቃኝተው ዴሊቨር ማድረግ አለባቸው የሚለው ላይ ስምምነት ደርሰን ይሄድ ነው ማለት ነው በቴክኒክና ሙያ ትምህርት ተቋማት ውስጥ ከመማር ማስተማር ጎን ለጎን የቴክኖሎጂ ልማት አለና ለበርካታ አመታት የቆየ ስራ ነው በብዙ ኮሌጆች ስንዘዋወርኛም ምን መለከተው ስራ ነው ነገር ግን እዚህ በቴክኒክና ሙያዎች ውስጥ ችግር ፈቺ የሆኑ በጣም ብዙ የቴክኖሎጂ ውጤቶችን ተመልክተናል እናንተም አውደሪስ ታዘጋጁ በተለያየ ጊዜ እየመጣን በቴሌቪዥንም በአካልም እየመጣን አይተናቸዋል እና እነዚህ የቴክኒክና ሙያ የወጡ የቴክኖሎጂ ምርቶች ፕሮቶታይፓቸው ብቻ ከተሰራ በኋላ ብዙ የውጭ ምንዛሬ ማስቀረት የሚችሉ እንትኖች በማምረቻ ቦታ አጥረትና በገንዘብ አጥረት ፕሮቶታይፕ ላይ ብቻ ቆመው ሁለት አመትና ከዛ በላይ የቆሙ እየሰማን ያያየን ነበርና ከዚህ በኋላ እንዲህ አይነት ታምኖባቸው የተሰሩ ችግር ፈቺ የሆኑ ኢምፖርታንት ሰብስቲቱት አድርገው የውጭ ምንዛሬ ማስቀረት የሚችሉ የቴክኖሎጂ ምርቶች በቦታና በገንዘብ አጥረት ብቻ መቆማቸው ምን ድረስ ነው የሚቀጥለው ወይስ ከዚህ በኋላ ምንድነው ጣፈንታቸው የሚሆነው የዚህ የቴክኖሎጂ ሽግግር ብዙ ጊዜ እኛም የምንነጋገርበትና ያየነው ጉዳይ ነው አንተም እንዳየኸው በርካታ ቴክኖሎጂዎች በቴክኒክና ሙያ ስልጠና ውስጥ ይሰራሉ ኦልሞስት አሁን ባህልም ወደ መሆን ደረጃ ደርሷል ነገር ግን እነዛ ቴክኖሎጂ በቁጥርም ብዙ ናቸው አንተም እንዳየኸው ማለት ነው እያንዳንዱ ተቋም ይሰራል እያንዳንዱ መምህር ይሰራል አዳዲስ የፈጠራ ስራዎችንም ይሰራል ከውጪ የሚገቡ አንዳንድ ቴክኖሎጂዎችንም በመቅዳትም በማሻሻልም የሚሰሩ በርካታ ስራዎች አሉ። ነገር ግን እንደ ሚሲንግ ሊንክ አድርገን ያየነው እነዚህ የቴክኖሎጂ ስራዎች ሲሰሩ ኢንድ ቱ ኢንድ እስከ ኮመርሻላይዜሽን ድረስ ንድፍ ወጥቶላቸው እቅድ ወጥቶላቸው እየተሰሩ አይደለም። እነዚህ ነገሮች እየተሰሩ ያሉት አንዱ መምህራን ወይም ተማሪዎች ተማሪዎች ለመመረቅ ሊሰሩ ይችላሉ እንዲሁ እንደ አካዳሚክ ፉልፊልመንት አድርገው ሊሰሩ ይችላሉ መምህራንም ለደረጃ እድገት ለተለያየ ነገር ብለው ይሰራሉ ከዛ በኋላ ሄደው ሼልፍ ላይ የሚቀመጡበት ሁኔታ አለ አንድ እሱ ነው ሁለተኛ ደግሞ አንዳንዶቹ የፈጠራ ውጤቶች ተሰርተው አንተም እንዳልከው በፋይናንስ እጥረት በቦታ እጥረት በተለያዩ የአቅርቦት ችግሮች
እስከ መጨረሻ ሄደው ወደ ኮሜርሻላይዜሽን የማይገቡበት ሁኔታ እንዳለ ገምግመናል ማለት ነው። ሶ ያንን ለመፍታት እንደ ዲፓርቸር ፖይንት ያስቀመጥነው አንዱ የኛ ተቋማት ቴክኖሎጂን በሚሰሩበት ጊዜ ቴክኖሎጂን እስከ ፕሮቶታይፕ መስራት ብቻ ማሰብ የለባቸውም ነው። ቢዮንድ ፕሮቶታይፕ ማሰብና እስከ ኮሜርሻላይዜሽን ድረስ እስከ ማስ ፕሮዳክሽን ነው ማሰብ ያለባቸው ነው። አሁን ማስ ፕሮዳክሽን ላይ ነው ትልቁ ችግር ያለው ማለት ነው። አንዳንዶቹ ቴክኖሎጂዎች በጥራታቸውም ስታይ ከውጭ የሚገቡትን ምርቶችም ጭምር የሚተኩ ናቸው። ነገር ግን በማስ ፕሮዳክሽን ውስጥ ገብተው ተመርተው ሪል የሆነ ከውጭ የሚገባን ምርት የመተካት ወይም ደግሞ ጥራታቸው ጥሩ ከሆነ ወደ ውጭም የመላክም በሂደት ኤክስፖርትም ማድረግም ይቻላል። እዚህ ተመርተው ወደ ሌላ ሀገር ኦፍ ኮርስ ምንም የሚከለክል ነገር የለምና እንደዛ እንዲሆኑ ነው እየሰራን ያለ። ሶ ከዛ አንፃር አሁን በዚህ አመት ኢንትሮዲዩስ ያደረግነው በእኛ ተቋማት ውስጥ አንተም ምታቀው የቲቪኤት ተቋማትን አንተርፕሩነር ተቋማት እናርጋቸው ብለናል። ራሳቸው አንተርፕሩነር የሆኑ ተቋማት መሆን አለባቸው ብለናል። ከዛ ውስጥ አንዱ በቴክኒክና ሙያ ውስጥ የሚሰሩ ቴክኖሎጂዎች ኮሜርሻላይዝ መደረግ መቻል አለባቸው። እነዚህ አይዲያ ያላቸው ሰዎች እዛው የቴክኒክና ሙያ ማሽነሪ በመጠቀም የቴክኒክና ሙያ ሪሶርስ በመጠቀም ሰፋፊ መሬቶች አሏቸው። አብዛኞቹ የኛ ቴክኒክና ሙያ ተቋማት እነዛ መሬቶች ጥቅም ላይ ያዋሉ አይደሉም። አብዛኞቹ ማሽነሪዎች ጥቂት ሰዓት ተማሪዎች ይሰለጥኑባቸዋል፣ ከዛ በኋላ አይድል ናቸው፣ ምርት የሚያመርቱ አይደሉም። ሶ ምርት ማምረት መቻል አለባቸው ማሽነሪዎቹ፣ ተቋሞቹ ውስጥ ያሉ ማሽነሪዎች። ተቋሙ ውስጥ ያለው መሬት አገልግሎት መስጠት መቻል አለበት። ስለዚህ እነዚህ ኢንተርፕሩነር የሆኑ ዜጎች ግራጁዌትስ ሊሆኑ ይችላሉ፣ እዛ መምህራንም ሊሆኑ ይችላሉ። እዛ ያለውን ሪሶርስ በመጠቀም ጭምር ኢኒሺያል ካፒታል ኢኒሺያል ሀብት አፍርተው በተወሰነ ጊዜ ከዛ ግራጁዌት እያደረጉ ወደ የራሳቸውን ተከራይተውም ገዝተውም ዋቴቨር ስራ መስራት ወደሚችሉበት ሊሄዱ ይችላሉ ማለት ነው። ሶ ጥቅም ላይ ያለው ትልቅ ፖቴንሻል አለ። ኢትዮጵያ ትልቅ ፖቴንሻል አላት ሲባል አንዱ ለምሳሌ ቴክኒክና ሙያ ውስጥ ያለው መሬት፣ ቴክኒክና ሙያ ውስጥ ያለው ማሽነሪ፣ ቴክኒክና ሙያ ውስጥ ያለው መምህር ትልቅ ፖቴንሻል ነው። ይሄንን ወደ ኮሜርሻላይዜሽን ስራ ማስገባት ያስፈልጋል ብለን የቲቪኤት ተቋማት አንተርፕሩነር መሆን አለባቸው የሚል አቅጣጫ አስቀምጠን ገብተናል። አሁን ከዚህ በኋላ ሊሆን የሚችለው በዚህ ክረምት የሰመር ካምፕ ፕሮግራም አዘጋጅተናል። በዚህ የሰመር ካምፕ ፕሮግራም እስካሁን የተፈጠሩ ቴክኖሎጂዎች ባለፈው በስኪል ኮምፒቲሽኑ የክህሎት ውድድር ነበረን፣ ሶስተኛ የክህሎት ውድድር ሀገር አቀፉ የክህሎት ውድድር ክቡር ጠቅላይ ሚኒስትሩ የከፈቱት ትልቅ የክህሎት ውድድር ነው የነበረው። በዛ ላይ የቀረቡ ቴክኖሎጂዎችን በሙሉ እነዛን በመጋበዝ በሀሳብ ውድድርም ደግሞ እንደዚሁ ተወዳድረው ያሸነፉ ዜጎች አሉ። እነሱንም በማምጣት እነዛ ቴክኖሎጂዎች እንዴት በአጭር ጊዜ ውስጥ ወደ ኮሜርሻላይዜሽን ይገባሉ የሚለውን ነገር ትሬኒንግ እና የሰመር ካምፑ ላይ ቴክኖሎጂዎቹን ሞል ሪፋይን የማድረግ አንዱ ቴክኖሎጂ ሰሪ ከአንዱ ጋር ልምድ እንዲለዋወጥ፣ አይተ ከሆነ በአንድ ክልል የተሰራ ቴክኖሎጂ በሌላም ክልል የሚሰራበትም ሁኔታ አለ። ዱፕሊኬሽንም አለ አልፎ አልፎ ማለት ነው። ያንንም ዱፕሊኬሽን የሀብት ብክነት ስለሚያመጣ አንዱ ጋር የተሰራውን ቴክኖሎጂ ሌላ ጋር መሰራት የለበትም። እነዚህ ልምድ በማለዋወጥ ወደ ማስ ፕሮዳክሽን በሰፊው የምናስገባበት ሁኔታ ነው ይዘን እየሰራን ያለ ነው ማለት ነው። በ2016 የተሰራ ቴክኖሎጂ መሸጋገር አለበት ነው፣ ተቋም ውስጥ መቀመጥ የለበትም። የማይሸጋገር ከሆነ መሰራት የለበትም። የማይሸጋገር ቴክኖሎጂ ዝም ብሎ ሼልፍ ላይ የሚቀመጥ ቴክኖሎጂ መሰራት የለበትም እና እሱን እያደረግን ነው። መምህራኖቻችንም ቢሆን በቴክኒክና ሙያ ውስጥ ያሉ መምህራኖች ከዚህ በፊት እያንዳንዱ መምህር የሚሞካክራቸው ነገሮች ነበሩ። እነዛ ነገሮች የሀብት ብክነት፣ የኢነርጂ ብክነት ያመጡ ናቸው። ስለዚህ አሁን እያልን ያለ ነው ሰብሰብ በማለት መምህራኖች ሰብሰብ ብሎ በቡድን ተደራጅተው በጣም ብዙ ቴክኖሎጂ ሳይሆን በቁጥር ትንሽ የሆነ ኳሊቲው ግን ትልቅ የሆነ ከውጭ የሚገባ አንድ ሊሆን ይችላል፣ ሁለት ቴክኖሎጂ ሊሆን ይችላል፣ ከውጭ የሚገባን ምርት ሊተካ የሚችል ቴክኖሎጂ እንዲሰሩ ነው እንደ ዳይሬክሽን እያስቀመጥን ያለ ነው ማለት ነው። ብዛት ላይ ሳይሆን ሞር ጥራት ላይ ፎከስ አድርገው ቴክኖሎጂውንም እንዲሰሩ እያደረግን ነው ያለ ነው። ለዛ ደግሞ ከዘርፎቹ ፍላጎት በመነሳት ከግብርና ሊሆን ይችላል፣ ከማኒፋክቸሪንግ ፍላጎት፣ ከቱሪዝም ፍላጎት፣ ከሌሎቹም ፍላጎት በመነሳት
من أين التكنولوجيا وتشيزها أسفل قالوا يميلونهم نجار كزرف وتشون قارب ما كان أجد بملايات نزان تكنولوجيا وتش سرتو يا ماشة قاعد سرا وتش مسارات على باشوا يميل نجار يزن يسرانو دالكو سراو بجمر يعلنو تصفى سجينو قلنا مو بكتاي هنن سيناريو نكيره على مالته مولو بمولو هن سيناريو نكيره على مك يادوم لكيره ميشر سيناريو ماشي داريو على وقتو على كلوتو على منم بقى أستساسبنا زي جونة تنبيشة زالي كجمرك باجر جزيوست إهنن هوني تامك أيري تشالا لميل نغريزانو يسراني لنو طرو للاو بتكنك نامي علاي تقبار أي تدرق يالو يزي زونينج اندفرنشيشن قدينو كل جوج يا باكاو بيهاتشو يالون تسقا لجيتو يعنين بميتك زالي سرام سرات بمياس جل ملكو سلطانيو تشنغا سلطنونو نا بزي ملكو بزوجو يا نبراتشون يا ديبارتمنتو تسي كان نسو نبر تي جمرو جمر نبرنا أهون ملاينو يعلو عندها قرم على تنشلال يزي زونينغ دا ديفرنشيشن كونسبت يا حسابو اي تنك لهو الله چون قلسي مثلين يال كزيبا فيتم بتدقا قامي يانسانو قدينو يا بنيا هاجر بركاتا تكنيك نامو ياتاكو عمات هالو قدم من دنقركو يمن قستبيشا كسبات متو بلاي هالونا ان الزي تاكو عمات يميساتو اتشون ፕሮግራሞች ወይም የሙያ አይነቶች በመታይበት ጊዜ ኦልሞስት ሁሉም ተቋማት አንድ አይነት ሙያ የሚሰጡበት በአከባቢያቸው ግን ያለውን ትልቅ ጸጋ ለይተው በዛ ኤክሴል የማያደርጉበት ከፍተኛ የሆነ የሀብት ብክነት ያለበት ሰልጣኞችም ደግሞ በተመሳሳይ ሙያ ከነዚህ ሁሉ 700 ተቋማት ተመርቀው ሲወጡ ለስራ ድሉም ላይ ቀድም ያልኩት ሚስማች የሚያመጣበት እንደዚህ አይነት ሁኔታ ነው የነበረው ማለት ነው። ሶ ያንን ሁኔታ ፈንዳሜንታሊ ለመቀየር በዞኒንግ እና ዲፈረንሺየሽን ኢንስትሩመንት መጠቀም አለብን የሚለው እንደ መንግስት አቅጣጫ ተሰጥቶበት ነው የገባ ነው። የአካባቢያቱ ጸጋ ሲለይ ወይም ዞኒንጉ ሲሰራ ጥናት ይደረጋልና ጥናቱ የተጠናበት መንገድ ምንድነው? እነማን ነበሩ በዚህ ላይ ተሳታፊ የነበሩት? አስተማማኝነቱ ተለክቷል ወይ? ጥናቱ በሚሰራበት ጊዜ በርካታ ዓለም አቀፍ ተሞክሮችን በማየት አንደኛ ሁለተኛ በሀገር ውስጥም የተሞካከሩ አንዳንድ ሙከራዎችን በማየት ለምሳሌ በከፍተኛ ትምህርት ዩኒቨርሲቲዎች ዲፈረንሺየሽን በትምህርት ሚኒስቴር ተሰርቶ ነበር እሱን እንደ ቤንችማርክ ተወሰነ የወሰድነው ነገር አለ ምክንያቱም ይለያያሉ የቴክኒክና ሙያና የከፍተኛ ትምህርት ተወሰነ ልዩነት አላቸው ከኔቸራቸው አንፃር እሱ ብቻም ሳይሆን ደግሞ የተለያዩ ሴክተር መስሪያ ቤቶች የኢንዱስትሪ ሚኒስቴር ሌሎችም ከዚህ በፊት አከባቢዎችን በጸጋቸው ለመለየት ለኢንዱስትሪ ፓርክ እንዲሆን ለበግብርና ሚኒስቴርም ደግሞ የአግሮ ኢኮሎጂውን መሰረት አድርጎ የተከፋፈሉ ስራዎች ነበሩ። ሶ በአጠቃላይ ይሄንን የዞኒንግ እና የዲፈረንሺየሽን ስራ በመሰራበት ጊዜ አንዱ ከዚህ በፊት በሀገሪቱ ተለያዩ ሴክተሮች በግብርናም በማዕድንም በኢንዱስትሪም በሌሎችም የተሰሩትን ስራዎች ቤዝ አድርገናል። ሁለተኛ ደግሞ ቀጣይ የመልማት ፍላጎትም አለ። የመንግስት የኢፌድሪ መንግስት የክልሎችም የቀጣይ የልማት አቅጣጫዎች እቅዶች እና ደግሞ የልማት ኮሪደሮችን ለመለየት ክልሎች ራሳቸው ያደረጉት ጥረት አለ። ለምሳሌ ይሄ ቀጠና የዚ የቅመማ ቅመም ቀጠና ይሄ የሰብል የእንስሳት በለው ራሳቸው ክልሎች የለዩዋቸው አሉ። የማዕድን የቱሪዝም እንደዚህ ክልሎች ራሳቸው የለዩዋቸው ልየታዎች አሉ ማለት ነው። እነዚህ ሁሉ ግብአት ነበሩ። ሶ እነዚህ ሁሉ ግብአት በመውሰድ ከተለያዩ ሴክተሮች እንደዚሁም ከኛ ሚኒስትሪ የተቋቋመው ቡድን ከቴክኒክና ሙያ ኢንስቲትዩትም እንደዚሁ በዋናነት ተደርጎ በመላ ሀገሪቱ ነው ስምሪት የተደረገው ማለት ነው። በመላ ሀገሪቱ በሁሉም ክልሎች ስምሪ ተደርጎ ረጅም ጊዜ የፈጀ ጥናት ተካሂዷል። ጥናቱ እንግዲህ እንዳልኩ ሁለቱንም ነገሮች ያጣመረ ነው ማለት ነው። አንደኛ ነባር ጥናቶችን እንደ ግብአት ወስዷል። ሁለተኛ ደግሞ ራሱ መረጃ ሰብስቦ መሬት ላይ ያለውን ነገር መረጃ ሰብስቦ አዲስ ኢንፎርሜሽኖችንም ጨምሮበት መጨረሻ ላይ ኢትዮጵያ ውስጥ ያሉ ኤሪያዎችን በካታጎሪ ከፋፍሏቸዋል። እዚ ኤሪያ ላይ የግብርና ከግብርናም ደግሞ ወረድ ብሎ በሰብል ልማት በእንስሳት በምን እንደዛ በተፈጠረው ሀብት ብሎ የአከባቢዎችን የመከፋፈል ማለት ነው። በዛ መሰረት የኛ ተቋማት የአከባቢውን ጸጋ ማዕከል አድርገው ራሳቸውን ሼፕ እንዲያደርጉ የማድረክ ስራ ነው ማለት ነው የተሰራው።
ፋይናሊ ጥናቱ ከተጠና በኋላ በተለያዩ ስቴክሆልደሮች ውይይት ተካሂዶበታል። ክልሎች በክልል ቢሮዎች በተደጋጋሚ ማለት ነው በኮሌጆችም በተመሳሳይ እንደዚሁም ከሌሎች ባለድርሻ አካላት እኛ ጋር አብሮ ከሚሰሩ ባለድርሻ አካላት ጋርም ከሴክተር መስሪያ ቤቶች ጋርም እንደዚሁ ውይይት ተደርጎበት ኮሜንት ተደርጎ አንዳንዶቹ ነገሮች ያልታዩ ነገሮች እንዲታዩም ተደርጎ ብዙ ሪትሬቲቭ የሆነ ፕሮሰስ ውስጥ አልፎ ነው ፋይናሊ በመጻፍ መልክ እንድታተም ያደረግነው ማለት ነው። ሶ የዚህ ጥናት ውጤት አሁን በመጻፍ መልክ ታትሟል። የእንዳንዱ ቴክኒክና ሙያ ተቋማት ያቃል ወዴት ኢቮልቭ ማድረግ እንዳለበት ወዴት ማደግ እንዳለበት ወዴት በቂ ሀብት መመደብ እንዳለበት ወዴት በቂ መምህራን መቅጠር እንዳለበት ወደዛ ኦሪንቴሽኑን ወደዛ እንዲያደርግ የጋራ መግባባት ተፈጥሮ ነው። አሁን ወደ ትግበራ ስቴጅ ደግሞ መሸጋገር አለብን ተብሎ ሲታመን የትግበራ ስቴጁን ላውንች አርገን በዛ መንገድ ወደ ስራ ነው የገባ ነው። የቴክኒክና ሙያ ስርዓት በጣም ልዩ ከሚያደርጉት ነገሮች አንዱ ፍሌክሲብል መሆኑ ነው። በጣም ተለማጭ መሆኑ ነው። የሚሰራ ከሆነ ይሰራል፣ የማይሰራ ከሆነ ደግሞ ይቀየራል ማለት ነው። ምንም ሪጂድ የሆነ ነገር አይደለም። ስለዚህ ጊዜውን እየጠበቀ ጊዜውን እንዲዋጅ ይደረጋል ማለት ነው። የገበያውን ፍላጎት የሌበር ማርኬቱን ፍላጎት መሰረት አድርጎ ኤኒ ለውጦች ካሉ ወደዛ ለውጥ ነው እንጂ የምንሄደው አንድ ጊዜ ተሰርቷል እዚህ ላይ ቆመ ተቀራለ የሚል ነገር አይኖርም ማለት ነው። ስለዚህ በትግበራ ሂደት ውስጥም ገብተን የሚያጋጥሙ ችግሮች ካሉ ሰው እነዛን በጥናቶች እየለየን ትግበራውንም ጭምር በጥናት ያገዝ ወደፊት የምንሄደው ነው የሚሆነው። ስለዚህ በቃ ያለቀለት ነው። ከዚህ በኋላ ንቅንቅ የለም የሚል ነገርም አይኖርም። ነገር ግን ደግሞ ወደ ስራ ሊያስገባ የሚችል በቂ ጥናት የተደረገበት ስራ ነው የሚለውን ለማንሳት ነው። በጣም አመሰግናለሁ። እኔም አመሰግናለሁ። ተመልካቾቻችን ከስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ ከሆኑት ዶክተር ተሻለ በረቻ ጋር ያደረግነው ቆይታ እስካሁኑ ይመስል ነበር። እንዲሁ የስራ እድል ፈጠራ፣ የቴክኒክና ሙያ እንዲሁም ደግሞ ሌሎች ጉዳዮች ሲኖሩ በዚሁ በኢትዮጵያ ትስራለች ዝግጅታችን ምንዳስስ ይሆናል። አብራችሁ ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።